በረካቱ። አልሐምዱሊላህ ወሶላቱ ወሰላሙ ዐላ ኸይሪ ኸልቂላህ ሙሐመድ ኢብኒ ዐብድላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ። አማ በዕድ፣ ይህ የዕለተ ረቡዕ ሰፈር 8 1440 ክፍል 151 የፍቅህ ትምህርት ነው። ባለፈው ሳምንት ትምህርታችን የእንስሳትን እርድና ተያያዥ የሆኑ ነጥቦችን አይተናል። ዛሬ በአላህ ፈቃድ የምንመለከተው ባለፈው ሳምንት ከእርድ ስነ ስርዓት ጋር በተወሰነ መልኩ ተነስቶ የነበረውን የአደን ስነ ስርዓትና ተያያዥ ነጥቦችን ሸይኹ ረሒመሁላህ ተዓላ የተኛውም እንስሳ በመሰረቱ ሐላል እንኳ ቢሆን መታረድ እንዳለበት፣ እርዱም ትክክል እንዲሆን አራት መስፈርቶች መሟላት እንዳለባቸው ከገለጹ በኋላ ይዞ ማረድ የማይቻለን እንስሳ አድነን በምንይዝበት ጊዜም እነዚህ መስፈርቶች ሊሟሉ እንደሚገባቸው ገልጸዋል። ከዛ አስከትለው ለአደን አስፈላጊ ከሚባሉ ነገሮች መሃል አንዱ የሆነውን የሰለጠነ ውሻን የሚመለከት ነጥብ አስቀምጠዋል። ቃል ወዩባሑ ሰይዱ ልከልብ ልሙዓለም፣ ወዩባሑ ይፈቀዳል፣ ሰይዱ ልከልብ ልሙዓለም የሰለጠነን የአደን ውሻ መጠቀም ይፈቀዳል። ቢአን የስተርሲለ ኢዛ ኡርሲል፣ ውሻ ሰልጥኗል የሚባለውና ለአደን ስለሆነ ይፈቀዳል። በመሰረቱ ቢከለከልም የምንለው መሰልጠም የሚታወቀው ቢአን የስተርሲለ ኢዛ ኡርሲል፣ ውሻው ሂድ ያዝ ሲባል ሄዶ የሚይዝ ከሆነ፣ ወይን ዘጅራ ኢዛ ዙጅር፣ ተው ሲባል ቁም ሲባል የሚተውና የሚቆም ከሆነ፣ ወኢዛ አምሰከ ላ ያእኩል፣ እንዲይዛቸው ምልክት የተሰጠው እንስሳትን አድኖ በሚይዝበት ጊዜም ሳይበላ ባለቤቱ እስኪመጣ ድረስ ይዞ የሚያቆይ ከሆነ የሰለጠነ ውሻ ነውና የመሰልጠኑ ምልክት ነው። እንደ አይነቱ ውሻ ለአደን ከሆነ መጠቀሙ ይፈቀዳል። ዲን አልኢስላም አላህ ተባረከ ወተዓላ ከሱ ዘንድ የደነገገው ለሰው ልጆች የሚያስፈልጉና ሊገጥሟቸው የሚችሉ ነገሮችን በሙሉ በሰፊው ያብራራ ዲን። ሰይድ ወይም አደን ብሎ ማለት የአውሬነት ባህሪ ያላቸው ከሰው የሚሸሹ ይዞ ማረድ የማይቻልን ሐላል የሆኑ እንስሳትን በቀስት በመወጋት ወይም ደግሞ በዘመናችን በጥይት በመምታት አሊያ ደግሞ በሰለጠኑ ውሻዎችና እንደዚሁ በሰለጠኑ አሞራዎች መያዝ ማለት። ማደን በመሰረቱ አስፈላጊ ሆኖ በተገኘበት ወቅት ሐላልና የተፈቀደ ነው። አስፈላጊ ካልሆነና ከአደኑ ምንም የሚጠቀሙት ነገር ከሌለ ሊበሉት ካልሆነ ወይም ደግሞ እየታደነ ያለው እንስሳ መግደሉ የተከለከለ ከሆነ አደን የተጠላና የተከለከለ ይሆነ። በሚያድኑበት ጊዜ የሰው ንብረት የሚወድም ማሳ የሚበላሽ ከሆነ ሰዎች ሐቅ ላይ ድንበር ማለፍ ሐራም ከመሆኑ አንፃር በዚህ መልኩ ማደኑም ሐራም ይሆነ። እንስሳትን አድነው ገድለው ለመተው ከሆነም ነፍስን ያለ አግባብ ያለ ጥቅም ማጥፋት ነውና ይከለከላል። እንደዚሁ ለመዝናናት በሚል እንስሳትን እያደኑ ነፍሳቸውን ያጠፉ ጥለው የሚሄዱ ሰዎች አሉ። ጥለው የሚሄዱበት ሁኔታ አለ። አንዳንድ ሰዎች ይሄ ተገቢ አይደለም፣ ለጥቅም ለዓላማ ሊሆን ይገባ። እንስሳትን ማደን በመሰረቱ እንደማይከለከል ቀደም ሲል የተጠቀሱ እንዲከለከል የሚያደርጉ ምክንያቶች ከሌሉ በመሰረቱ እንደማይከለከል የሚያሳዩ ደሊሎች አሉ። እዚህም አንዱ ወኢዛ ሐለልቱም ፈስጣዱ የሚለው የሱረቱል ማኢዳ አንቀጽ ሲሆን እዛው ሱራ ላይ ወማ ዐለምቱም ሚነል ጀዋሪሒ ሙከሊቢነ ቱዐሊሙነሁነ ሚማ ዐለመኩሙላህ ፈኩሉ ሚማ አምሰክነ ዐለይኩም ብሏል አላህ ተባረከ ወተዓላ። በኢሕራም ምክንያት ተከልክላችሁ የነበረውን አደን ኢሕራማችሁን ሐጅ ወይም ዑምራችሁን ስታጠናቅቁ መጠቀም ወይም ማደን ትችላላችሁ ብሏል። ነቢም ዓለይሂ ሰላቱ ወሰላም የሰለጠነ ውሻህን ብስምላ ብለህ ከለቀቅከው
መብላት የሚቻለን እንስሳ ከያዘ ካደነ ብላ ብላው አነበይ ሰላቱ ሰላም። ውሻ መሰልጠኑ በምንድን የሚታወቀው ያለን እንደሆነ እዚህ ሼኹ ረሒመሁላህ ተዓላ እንደጠቀሱት ሂድያዝ ሲባል ሄዶ ታዞ የሚይዝ ከሆነ፣ ተውቁም ሲባል የሚተውና የሚቆም ከሆነ፣ ከያዘ በኋላም ውሻውን የላከው ግለሰብ እስኪደርስ ድረስ እንስሳቱን ከመብላት ታቅቦ ይዞ የሚያቆይ ከሆነ የሰለጠነ ውሻ ነው። ከነዚህ አንዱ ከጎደለ ውሻው የሰለጠነ አይደለም። እንዲህ አይነቱን ውሻም መጠቀም ከሰው ጋር አብሮ እንዲኖር ማድረግ አይቻልም። በመሰረቱ ውሻን ማርባት፣ ውሻን መጠቀም የተከለከለ ነው፣ ለተወሰኑ ጉዳዮች ካልሆነ በስተቀር። በቀጣይ ምንጠቅሳቸው ይሆናል። ውሻ ያደነውን ነገር ከያዘ በኋላ ቀጥታ መብላት ከጀመረው የሰለጠነም ውሻ ቢሆን ለራሱ ነው የያዘው፣ እሱ መብላት አይቻል። አብዱላህ ብን አባስ ረዲየላሁ ዐንሁማ إذا أكل الكلب فلا تأكل وإن أكل الصقر فكل بلا يتلدن وشان بهن يازون انسسا كبلاو وهم براتن كجمرة يتكررون أن تعتبلا أن تعتبلا لبتن يتال إيه وشان بتملكتن لكن دو شاء أموران ما سلتنو عند الحلال هن وفوتشن ميهن عند تنشر يعلو مدرلاي بقرات شو يمين كتاكسو تننش انسسا وشن ማደን የሚቻልበት ሁኔታ አለ። እንደ አይነቱ አሞራ አዱንያ የያዘውን ነገር መብላት ቢጀምር አሞራውን አሰልጥኖ የለቀቀውና የተከታተለው ያለው ግለሰብ ደርሶ የተቀረውን ቢበላ ችግር የለው። እሱ ከጀመረው በኋላ የተቀረውን መብላት የተከለከለው ውሻ ከሆነ፣ ለአደን የተጠቀሙ ያለው አሞራ ከሆነ መብላት ቢጀምርም ባይጀምርም መብላት ይቻላል። ከላይ የተቀመጡ ሸርጦች ከተሟሉ ማለት አንደኛው የሰለጠነውን ውሻም ይሁን አሞራ ለአደን የለቀቀው ሰው ሙስሊም መሆን አለበት፣ ወይም እሱ ያረደው መብላት የሚቻል ሰው መሆን አለበት። ሁለተኛ ሲለቀቅ ቢስሚላህ ተብሎ የተለቀቀ መሆን አለበት። ከሱ ጋም አደንን ያልሰለጠነ ውሻ ወይም ደግሞ አሞራ አብሮት ሊኖር አይገባ። ቢስሚላህ ሳይል ቢለቀው፣ አልያ ደግሞ እንስሳን እንዳያድንለት ሳይሆን ዝም ብሎ ቢለቀው የያዘውን መብላት አይቻልም። እንደዚሁ ደግሞ ከሱ ጋር ሌላ ውሻ ወይም ሌላ የሚያደን እንስሳ እንዳሞራ ያለ አብሮ የተገኘ እንደሆነ የያዘው መብላት አይቻልም። የያዘው የገደለው የተኛው እንደሆነ ስለማይታወቅ ማለት ነው። ከሱ ጋር የነበረው እንስሳ የሰለጠነ ነው አይደለም፣ ተነይቶ ቢስሚላህ ተብሎ የተለቀቀ ነው አይደለም፣ የሚታወቅ ነገር የለም። የሚያጠራጠር ነገር ካለ እንደ አይነቱ አጋጣሚ ላይ መተውና መጠንቀቁ ነው ግዴታ የሚሆን። ሼኹ ረሒመሁላህ ተዓላ ወዩሰሚ ሷሒቡሃ ዐለይሃ ኢዛ አርሰለሃ የሰለጠኑ ውሻዎችንም ይሁን አሞራዎችን ለአደን በሚለቅበት ጊዜ ቢስሚላህ ሊል ይገባዋል። وعن عدي بن حاتم قال عدي بن حاتم رضي الله عنه وارضاه قال قال رسول الله صلى الله عليه وسلم نبي بلوال اذا ارسلت كلبك المعلم يسلطن عدن يتمار وشاهن كلقتكو فاذكر اسم الله عليه بسم الله بله لقكو انسسان كياذا فادرسكه حيا የተያዘው እንስሳ በህይወት ያለ ከደረስከበት ፈዝበሁ ረዳው አሉት ነቢ ሰላቱ ወሰላም። ወይን አድረክተሁ ቀድ ቀተለሁ ከገደለው በኋላ ከደረስክ ወለም ያእኩል ሚንሁ ገድሎት ምንም ያልበላ ከሆነ ፈኩልሁ የተያዘውን እንስሳ ብላው አሉት። ሸርጡ ተሟልቶ የተያዘ የታደነ ከሆነ ማለት ነው። ወይን ወጀት ተመዐ ከልቢከ ከልበን ገይረሁ ካንተው ከሰለጠነው ውሻ ጋር ሌላን ውሻ ያገኘህ እንደሆነ وقد قتله كدلوتم كدرسك فلا تأكل التبلع فلا تدري أيهما قتله يتنيا وشاء لقدلو أتاكم النار وإن رميت سهمك فاذكر اسم الله عليه قستهن ستورورم بسم الله بل فإن غاب عنك يوما ما دنو يمني تشال انسسا توقه بهالا درسهما يزبات سلنا بيتفا بتاتاو فلم تجد فيه الا اثر سهمك كذا وهلا بكسته متته ينبرون انسسا بتاغنيونا بكسته كتمتاوجي ليلا قسلنا ملكتن يا لا يهبت اندهونه فكل ان شئت كفلك يهن انسسا بلاو وين وجدته غريقا في الماء وهلا يشمتو كاغنيهو فلا تاكل اتبلار يموتو انت بسم الله بالله بوروركو قسته نو ويش ከቀስቱ ከተመታ በኋላ ውሃ ውስጥ ወድቆ
ውሃ ውስጥ በመስመጡ ምክንያት ነው የሞተው አታቀመና ማለታቸው متفقون عليه البخاري ومسلم ዘግበውታል። ለነ ሰው ልጆች በተኛው ሸሪዓው በፈቀደው መንገድ ሲያድኑ ሊያሟላቸው የሚገቡ መስፈርቶች አሉ፣ አደብ ስነ ስርዓቶች አሉ። እንስሳው ሐላል የሆነ አርዶ መብላት የሚቻል መሆን አለበት። በመሰረቱ ቀስቱን ሲወረውሩ ወይም የሚያድነውን እንስሳ ሲለቁ ቢስሚላህ ማለት አለባቸው። እንስሳን እንዲይዝ እንዲያድን አስበው ነይተው ሊለቁት ይገባል። እንስሳውን ከያዙት በኋላም መብላቱን ሊጀምሩ አይገባም። የበሉት እንደሆነ ለነፍሳቸው ነው የያዙት፣ መብላት አይቻልም። አሞራ ሲቀር የሚያድነው አሞራ ከነበረ የተቀረው ቢበላ ችግር የለም። ውሻ ከሆነ ግን አይበላ። ከውሻ ወይም ከአሞራው ጋር ሌላ አሞራ አብሮ ይዞት የሞተ ሊሆንም አይገባውም። ያልሰለጠነና ተነይቶ ያልተለቀቀ እስከሆነ ድረስ ማለት ነው። ሁለቱም የሰለጠኑ ከሆነ እንዲያድኑ ተነይቶ የሚተለቀቁ መሆናቸው ከተረጋገጠ ይኔ ይበላል። እንደዚሁ በቀስት በሚያድኑበት ጊዜም ከመቱት በኋላ ጠፍቶ ቆይቶ ቢመለስ በሌላ ነገር አደጋ ደርሶበት እንደሞት የሚያሳይ ምልክት ከሌለ ከፈለከ በላው ብሏል ነብይ ሰለላሁ ዐለይሂ ወሰለም። ነገር ግን ሌላ ምልክት ካለበት አውሬ አደጋ ደርሶበት ከሆነ ወይም ደግሞ ውሃ ውስጥ ሰምጦ ከሆነ የሞተው ወይም ወድቆ ከሆነ የሞተው እንደዚህ አይነት አደጋ እንደደረሰበት የሚያሳይ ምልክት ካለ መብላቱ ይከለከላል፣ በምን እንደሞተ ስላልታወቀ። እናም በመሰረቱ ማንኛውም እንስሳት አርዶ እንጂ አይበላ። አንዳንድ የአውሬነት ባህሪ ያለባቸው ከሰው የሚሸሹ እንስሳት በአደን መልኩ ሐላል እንዲደረጉ ተፈቅዷል፣ ሸርጡ ተተሟል። አደን በመሰረቱ የተፈቀደ ከመሆኑ ጋር አንዳንዴ የሚከለከልበት ሁኔታ አለ። አንደኛው ኢህራም ላይ ላለ ሰው ሐጅ ወይም ዑምራን ለነየተ ሰው አደን የተከለከለ ነው። መካ ሐረም ክልል ውስጥ የሚሆን ጫካና በረሃ ላይ የሚሆን ኢህራም ላይ ላለ ሰው ኢህራሙን እስካላጠናቀቀ ሐጅና ዑምራውን እስካልጨረሰ ድረስ አደን የተከለከለ ነው። ሐጅ ላይ ወይም ኢህራም ላይ ሆኖ እንስሳትን ያደነ ራሱን የቻለ ከፋራ ካሳ ይጠበቅበታል። አላህ ተባረከ ወተዓላ በተከበረው ቃሉ ያ አዩሃ ለዚነ አመኑ ላ ተቅትሉ ሰይደ ወአንቱም ሑርም ብላ፣ እናንተ አማኞች ሆይ ኢህራም ላይ ሐጅ ወይም ዑምራ ላይ ሆናችሁ እንስሳትን እያደናችሁ አትግደሉ ብላ። ኢህራም ላይ ሆኖ አንድ ሰው የሜዳ እንስሳትን ቢያደን ሐላል አይሆኑ እንደ በክ ነው የሚቆጠሩት። ለዚህም ነው ላ ተቅትሉ ሰይድ ያለ። ስለዚህ በመሰረቱ እንዲህ አይነቱን እንስሳት አደኖ መብላት ቢቻልም ኢህራም ላይ ከሆነ ያደነው መብላት አይፈቀድም። ለሱ ብሎ ሌላ ሰው ቢያድንለትም ኢህራም ላይ ያለ ሰው መብላት አይፈቀድለትም። ኢህራም ላይ የሌሉ ሰዎች እንዲያድኑም መጠቆም ወይም ማገዝም አይፈቀድለትም። እንደዚሁ አደን ከሚከለከልባቸው ሁኔታዎች አንዱ የመካ ሐረም ክልል ውስጥ የሚገኙ እንስሳትን ማደን ነው። ኢህራም ላይ ቢሆኑም ባይሆኑም ማለት የፊተኛው ኢህራም ውስጥ ለገባ ሰው ሐጅ ወይም ዑምራን ለነየተ ስራን ለጀመረ ሰው፣ ሁለተኛው ኢህራም ላይ ቢሆኑም ባይሆኑም የመካ ሐረም ክልል ውስጥ ያሉ ከሐረም ክልል ውጭ ቢኖሩ ማደን የሚቻል የሆኑ እንስሳትን እዛ ውስጥ ካሉ ማደን ይከለከላል። ረሱል ዐለይሂ ሰላቱ ወሰላም ፈትሑ መካ ቀን ላይ ኢነ ሃዘ ልበለደ ሐረመሁ ላሁ የውመ ኸለቀ ሰማዋት ወልአርድ፣ የመካ ምድር አላህ ሰማይና ምድርን የፈጠረለት አክብሮታል፣ እስከ ቅያማ ቀን ድረስም የተከበረ ሆኖ ይቀጥላል፣ እሾሁን መቁረጥ አይቻልም፣ እዛ ሐረም ክልል ውስጥ የሚገኙ የዱር አራዊቶችን ማባረር አይቻልም፣ ሰሃሩንም መቁረጥ ወይም ማጨድ አይቻልም ብላ። የመካ ሐረም ክልል ብሎ ማለት መስጂድ አልሐራም ካዕባ ያለበት ክልል ለማለት አይደለም። መካ መግቢያና መውጫው ላይ የሐረም ክልል ተብሎ ታፔላ ምልክት ተቀምጧል። ራሱን የቻለ ገደባል። በዛ መሃል ያሉ እንስሳ ማደን ይከለከላል፣ ሰሃሩን መቁረጥ ይከለከላል። እዛ ክልል ውስጥ ወድቆ የተገኘን እቃ አንስቶ መጠቀም ይከለከላል፣ አፈላልጎ ለባለቤት ወይም ለሚመለከተው አካል ለማድረስ ካልሆነ በስተቀር። ሐረም ክልል ውስጥ ያሉ እንስሳትን ማደን የሚከለከለው ሐጅና ዑምራ ላይ ቢሆኑም ባይሆኑም፣ ይሄም የመካን ክብር የሚያሳይ እንስሳት ሁሉ ሰላም የሚያገኙበት ክልል መሆኑን ያሳይ። ሸይኹ ረሒመሁላህ ተዓላ ወዩባሑ ሰይዱ ልከልቢ አልሙዐለም ብላ፣ የሰለጠነ ውሻን መጠቀም ይቻላል የሚለው አገላለጽ ለአደን ያልተዘጋጁና ያልሰለጠኑ ውሻዎችን መጠቀም አይቻልም ማለት ነው። በመሰረቱ ውሻን ማርባት፣ ቤት ውስጥ ማኖር፣ መጠቀም ሐራምና የተከለከለ ነው። ነብዩ ሰለላሁ ዐለይሂ ወሰለም እንደሚቻል የፈቀዱባቸው ሶስት ሁኔታዎች ሲቀሩ ማለት ነው። ከዚህ ውጪ ሐራምና የተከለከለ የአድራጊውን አጅር የሚቀንስ ተግባር ነው። ውሻን መጠቀም የተፈቀደባቸው ሶስት ሁኔታዎች አንደኛው
እዚህ የተጠቀሰው የአደን ስራ ነው። ሁለተኛው እንስሳትን ለመጠበቅ ነው። ሶስተኛው ንብረትና ማሳን ከአውሬ ለመጠበቅ ነው። ቡኻሪና ሙስሊም ከአቡ ሁረይራ ረዲየላሁ አንሁ ወአርዳህ ባስተላለፉት ሐዲስ ነብይ ሰለላሁ ዐለይሂ ወሰለም ማን ኢተኸዘ ከልበን ኢላ ከልበ ማሽየቲን አው ሰይድን አው ዘርዕን እንተቀሰ ሚን አጅሪሂ ኩለ የውሚን ቂራጥ ብላ። እንስሳትን የሚጠብቅ ወይም ደግሞ ለአደን አገልግሎት የሚውል ወይም ደግሞ ማሳን የሚጠብቅ ያልሆነን ውሻ የተጠቀመ የተንከባከበ በእያንዳንዱ ቀን ጋራ የሚያክል አጅር ይቀነስበታል ከመልካም ስራው በላ። ይህ ትልቅ የሆነ ዛቻ ነው። ከነዚህ ከሶስቱ ነቢይ ከፈቀዷቸው ውጪ ለሆኑ ምክንያቶችና ዓላማዎች ብሎ ውሻ መጠቀም፣ ቤት ውስጥ ግቢ ውስጥ ማኖር የተከለከለም። አይ ብሎ ይሄን ያደረገ ሰው በየቀኑ ከመልካም ስራው ቂራጥ የሚባል ጋራን የሚያካክል መልካም ስራ ይቀነስበታል። ያው መልካም ስራ ካለው ካልሆነ አላህ ዘንድ ይከታል ማለት። ይህ እንዳለ ሆኖ በሌላ ሐዲስ ውሻና ፎቶ ያለበትን ቤት መላኢካ አይገባም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። መላኢካ ካልገባና ከሌለ ሸይጣን ይኖራል። በመሆኑ ሙስሊም አላህን ሊፈራ ነፍሱን ከመበደል ወንጀለኛ ከመሆን በሶላትና በጾም በመሰል መልካም ስራዎች የሚያገኘውን አጅር ከማጣት ሊጠነቀቅ ይገባው። ለጉራና ካፊሮች ያደረጉትን ለማድረግ የተሽቀዳደሙ አኼራቸው የሚያበላሹ ሰዎች አሉ። ከነሱ ልንሆን አይገባን። ሼኹ ሲቀጥሉ ረሕመሁላህ ተዓላ ርዕሱን ሲያጠናቅቁ ወፊል ሐዲስ ሐዲስ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ኢነላሃ ከተበ ልኢሕሳን ዐላ ኩሊ ሸይ፣ ሁሉንም ነገር ማሳመርን አላህ አዝዟል። ፈኢዛ ቀተልቱም ፈአሕሲኑ ልቅትለ፣ አንድን ነገር መገደል ኖሮበት ሸሪዓው መገደሉን ፈቅዶ ስትገድሉ ፈአሕሲኑ ልቅትለተ፣ አገዳደሉን አሳመራችሁ ግደሉ። ወኢዛ ዘበሕቱም፣ እንደዚሁ እንስሳትን ስታርዱ ፈአሕሲኑ ዚብሐ፣ አስተራረዳችሁን አሳምሩ ብለዋል። ወልዩሒደ አሐዱኩም ሸፍረተሁ፣ ከእናንተ ማል አንዳችሁ ቢላውን ያስተካክለው ይሳለው። ወልዩሪሕ ዝቢሐተሁ፣ የሚያርደውን እንስሳም ቶሎ ያሳርፈው ብላ። ረዋሁ ሙስሊም ኢማም ሙስሊም ዘግበውታል። ዲን አልእስላም የረሕመትና የእዝነት ዲን ነው። ማንኛውም ነገር ስንሰራ አሳምረን እንድንሰራ አዟል። ግዴለሽነትን ጭካኔን የሚያወግዝ ዲን ነው። ሸሪያው እንዲገደል የፈቀደ ያዘዘን ነገር ስትገድሉ እንኳ አሳምራችሁ ግደሉ ብላል። አታሰቃዩት፣ አትጫወቱበት። እንደዚሁ መታረድ ያለበትንም ነገር ስታርዱ አሳምራችሁ እረዱ ብላል። በምን መልኩ ነው አሳምር የምናርደው? የሚያርደው አካል ብቃት ያለው ሊሆን ይገባል። የሚታረድበት ቢላዋም የተዘጋጀ የሰላ ሊሆን ይገባል። የሚያርዱትን እንስሳም እሱ የሚበጀው የሚሻለው ቆሞ መታረዱ ከሆነ ለምሳሌ እንደ ግመል ተጥሎ ተኝቶ መታረድ ያለበት ከሆነም አስተኝቶ ጥሎ፣ እንደ ፍየልና እንደ በግ ፍየል፣ በሬ በቀላሉ ነፍሱ በሚወጣበትና ቶሎ በሚያርፍበት መልኩ ሊታረድ ይገባ። በደነዘዘ ወይም ባልሰላ ቢላዋ ማረድ እንስሳውን ማሰቃየት የተጠላ። እንስሳው ፊት ለፊት እያየ እየሰማ ቢላዋን ማስተካከል መሳለም የተጠላ የተከለከለ ነው። አንደኛው እንስሳ እያየ ወይም እየሰማ ሌላኛውን እንስሳ ማረድም የተጠላ ነው። ኢማሙ አሕመድ ረሒመሁላህ ተዓላ በዘገቡት ሐዲስ አነ ነቢዩ ሰለላሁ ዐለይሂ ወሰለም አመራ አንቱሐደ ሽፋሩ ወአንቱዋራ ዐን ልበሃኢም የሚል ሐዲስ አለ። ነቢዩ ዐለይሂ ሰላቱ ወሰላም የሚታረድበት ቢላዋ እንዲሰላ ከእንስሳት እይታም እንዲርቅ አዘዋል። ወሀከዛ እንስሳትን ሲያርዱ ቅብላን ትቶ ወደ ሌላ አቅጣጫ ማስተኛት ወይም መጣል የተጠላ ነው። ለማረድ በሚጥሉበት ጊዜም ማሰቃየት አሊያ ደግሞ ቀስ አድርጎ መጣል እየተቻለ በቁም ወርውረውት እንዲሰቃይ ማድረግ፣ አንገቱን መስበርና መሰል የሆኑ ጭካኔ የተሞላባቸው ድርጊቶችን መፈጸም የተወገዘ ነው። ከታረደ በኋላ ሙሉ በሙሉ ነፍሱ ሳትወጣና በረድ ሳይል መግፈፍ መጀመሩም የተጠላ ነው። ወቃለ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ሰላም ብለዋል፣ ዘካቱል ጀኒኒ እናቱ ማህፀን ውስጥ ያለ የእንስሳ ጽንስ ዘካቱ ኡሚሂ የእናቱ እርድ ይበቃዋል ብለዋል። ረዋሁ አሕመድ ኢማም አሕመድ ዘግበውታል። አንዲት በግ ወይም ደግሞ ላም በምትታረድበት ጊዜ እርጉዝ ከነበረች የእሷ መታረድ ሆዷ ውስጥ ላለው ጽንስም ጭምር እርድ ይሆናል። በሚገፉበት ጊዜ ሆዷ ውስጥ ጥጃን ወይም ግልገልን ቢያገኙ እሷ በአግባቡ እስከታረደች ድረስ
እሱ መብላት ይቻላል እንደማለት ነው። ሆኖም ኢማም አህመድ እና አብዱላህ ኢብኑ ዑመር ረዲየላሁ ዐን ኢብኑ ዑመር ወረሂማ አልኢማም አህመድ እሷ ታርዳ በህይወት ከተገኘ ማረዱ የተሻለ ነው ብላ፣ ኢማም አቡ ሐኒፋና የተወሰኑ ዑለሞች ደግሞ ወጥቶ መታረድ አለበት ካልታረደ አይበላም ብላ፣ ኢማሙ ሻፊዒን ጨምሮ አብዛኞቹ የመረጡት እሷ በአግባቡ እስከታረደች ድረስ የእሱ ህይወት ከእሷ ህይወት ጋር የተያያዘ ነውና እሷ በአግባቡ ከታረደች እሷ ስትታረድ ከሞተ መብላት የፈለገ ሰው መብላቱ ሐላል፣ በህይወት ከተገኘ ግን ማረዱ የግድ ነው። هذا والله تعالى أعلم إذا ريه ترساتنا الجواب قال السلام عليكم ورحمة الله وبركاته الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد يلت ربو صفر سمنت عند شيارات متو أربع كفل عند متو همسة عند يفقه تمهرتن ባለፈው ሳምንት ትምህርታችን የእንስሳትን እርድና ተያያዥ የሆኑ ነጥቦችን አይተናል። ዛሬ በአላህ ፈቃድ የምንመለከተው ባለፈው ሳምንት ከእርድ ስነ ስርዓት ጋር በተወሰነ መልኩ ተነስቶ የነበረውን የአደን ስነ ስርዓትና ተያያዥ ነጥቦችን ሸይኹ ረሒመሁላህ ተዓላ የተኛውም እንስሳ በመሰረቱ ሐላል እንኳ ቢሆን መታረድ እንዳለበት እርዱም ትክክል እንዲሆን አራት መስፈርቶች መሟላት እንዳለባቸው ከገለጹ በኋላ ይዞ ማረድ የማይቻለን እንስሳ